ጌታ በእውነት ተነስቷል። የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ምስክሮች የሆኑ የመጀመሪያዎቹ መስካሪዎች የተናገሩት የምስክርነት ቃል ነው። ከእነዚህ መካከል ወንጌሉ ሲነበብ እንደሰማነው በዮሐንስ ወንጌል ምዕራፍ 20 የመጀመሪያዊቷ መግደላዊት ማርያም ከሌሎች ሴቶች ጋር እንደ አይሁድ ስርዓት የመድኃኒታችን የኢየሱስ ክርስቶስን ሥጋ ሽቱ ይቀቡት ዘንድ የኩዛ ሚስት ዮሐና፣ ሌላይቱ ማርያም፣ እነ ያዕቆብ እናት፣ እነ ሰሎሜ፣ እነ ሶፊያ በኅብረት ወደ መቃብሩ ሂደው ነበር። መልአኩ ግን እንደ ነገራቸው አምላካችን አስቀድሞ ተነስቷል። ክርስቲያኖች፣ ትንሣኤው እውነት ነው። ክርስቶስ ተንሣ በአማን ተንሣ እንላለን። ትንሣኤው እውነት እንደሆነ አሁንም እንመሰክራለን። አማን በአማን ተንሣ እምነ ሙታን እንላለን። አይሁድ አለቆቻቸው ፈሪሳውያን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ ሊያስተባብሉ አልቻሉ። በሐሰት ገንዘብ ሰጥተው ደቀ መዛሙርቱ መጥተው ወሰዱት የሚል ወሬ አስወርተው ነበር። ነገር ግን በቀላሉ የሚነሳ ድንጋይ አይደለም የመድኃኒታችን መቃብር ላይ የተገጠመው። ለዚህም ነው ቅዱሳት አንስት ድንጋዩን ከመቃብር ማን ያንከባልልልናል እያሉ ሄዱት። መላእክት የትንሣኤው ምስክሮች ነበሩ። ክብርና ምስጋና ለአምላካችን ይሁን። እንደ ተናገረ ተነስቷል አሏቸው ቅዱሳት አንስትን። አስቀድሞ እንደሚነሳ አምላካችን ተናግሮ ነበር። ስለ ተስፋ ቃሉ የማይታበለው አምላክ እንደ ተናገረ ተነስቷል አሏቸው። ስለዚህ ክርስቲያኖች፣ የአምላካችን ትንሣኤ እውነት ነው። በቅዱሳት አንስት ተመሰከረ። ማርያም መግደላዊት ሄዳ ለደቀ መዛሙርት ነገረቻቸው። ጴጥሮስና ዮሐንስ እየሮጡ ሄደው የተገነዘበትን ጨርቅ አዩ። የትንሣኤው ምስክሮች ሆኑ። መላእክት እንደ መሰከሩለት ድንጋዩ ሳይንከባለል እንደ ተገጠመ አምላካችን ተነሳ። ከመቤታችን ሲወለድ ማኅፀኗ ሳይከፈት ድንግልናዋ እንደ ታተመ እንደ ተወለደ መቃብሩ እንደ ታተመ አምላካችን ተነሳ። ስለሆነም ድል አድራጊ ነበር። ክርስቲያኖች፣ በመድኃኒታችን ትንሣኤ በሞት ላይ፣ በሲኦል ላይ፣ በሰው ዘር ጠላት በዲያብሎስ ላይ ድል አግኝተናል። ቅድም ሲነበብ እንደሰማችሁት የመድኃኒታችን ትንሣኤ ከዚህ በተጨማሪ ደግሞ ለሚጠብቀን የክብር ትንሣኤ መሠረት ሆኖናል። ክርስቶስ እኛ ለሚጠብቀን ትንሣኤ፣ ለምንነሳው ትንሣኤ በኩራት ሆኖ አስቀድሞ ተነስቷል ተብሎ እንደተጻፈ እርሱ ሲነሳ በክብር የተገለጸበትን ሥጋ ይመስል ዘንድ ሥጋችንን ይለውጣል ተብሎ ተጽፏል። የመጀመሪያ ቤተ ክርስቲያን የድል ዝማሬ ነበራት። ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ የጻፈው ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? ይላል የጥንቷ ቤተ ክርስቲያን ዝማሬ። አሁን ሞት በመድኃኒታችን በኢየሱስ ክርስቶስ ትንሣኤ ድል ተደረገ። ከአዳም ጀምሮ እስከ ዘመነ ክርስቶስ ያሉት ሰዎችን በሲኦል ወይንም በመቃብር ሥጋቸውን ነፍሳቸውን ደግሞ በሲኦል ድል እያደረገ የሰው ዘር ሁሉ ዘላለማዊ ሞት ይሞት ነበር። ሞት በሰው ላይ ድል ነበረው፣ ገዢ ነበር። አሁንም አንደኛ ቆሮንቶስ ምዕራፍ 15 ላይ ሐዋርያው እንደጻፈልን በኋላ ይሻር ዘንድ ያለው የሰው ዘር ጠላት ሞት ነውና በመድኃኒታችን ትንሣኤ ሞት ድል ተደረገ። ኦርቶዶክሳውያን በኅብረት በዛሬው ቀን
በዓለም አቀፍ ደረጃ የሚዘምሩት ድል አድራጊ ዝማሬ ክርስቶስ ተንሳ እሙታን ሞተ ወከዶ ለሞት ለእለውስተ መቃብር ወሃበ ህይወተ ዘላለም እረፍተ ክርስቶስ ከሙታን ተነሳ ሞተ ወከዶ ለሞት በሞቱ ሞትን ረገጠው ድል አደረገው በመቃብርም ላሉት እረፍትን ዘላለማ ህይወትን ሰጠ ሲኦልም ሌላው ድል የተደረገ ነው መድኃኒታችን ነፍሱ ከስጋው በመትለይበት ሰዓት መለኮቱ ከስጋው ከነፍሱ ማልተለየም በአካለ ነፍስ ወደ ሲኦል ወርዶ በሲኦል ለነበሩት ደግሞ ነጻነትን ሰበከ ዲያብሎስ አዳምንና ሔዋንን ሸንግሎ አታሎ የገዛቸውን ወደ ሲኦል ያጋዛቸውን ሰዎች መድኃኒታችን ድል አደረጋቸው ሆርከ ውስተ ሲኦል ዋይረገጼዋ ወደ ሲኦል ሄድክ ምርኮንም ማረክ ተብሎ በቅዳሴያችን እንደምንዘምረው ስለዚህ ሲኦልም ድል ተደረገ ባዶ ሆነ ያ የጨለማ ግዛት የጨለማ ዓለም ብርሃናዊው አምላክን መቋቋም አልቻለም ሞት የተባለው የሲኦል አበጋዝ ዲያብሎስ ጮኸ መንኑቱ ዝንቱ ሥጋ ለቢሶ ዘሞአኒ ሥጋ ለብሶ ድል ያደረገኝ ይህ ማን ነው አለ መንኑቱ ዘምስለ እሳት ይትባስ ከኔ ጋር ከኃይለኛው ጋር የሚጣላ ይሄ ብርሃናዊ ማን ነው አለ ይህም ድል አድራጊው አምላካችን ኢየሱስ ክርስቶስ ነው የመጨረሻው ድል ተደራጊ ደግሞ ዲያብሎስ ነው እምከመተላልኩ ምድርስብ ሁሉ አቤ ከምድር ከፍ ብዬ በተሰቀልኩ ጊዜ ሁሉን ወደ እኔ እስባለሁ ብሎ ነበር መድኃኒታችን በተሰቀልኩ ጊዜ ማለቱ ነው የዮሐንስ ወንጌል ምዕራፍ 12 ላይ እዚሁ ወንጌል ላይ የዚህ ዓለም ገዢ አሁን ይጣላል ብሎ ነግሮናል የዚህ ዓለም ገዢ ዲያብሎስ ነው ዲያብሎስ ያሳታቸውን ነፍሳት ተነጠቀ ድል ተደረገ አሁን ይሄ ጠላት በእኛ ላይ ስልጣን የለው ሞትም ስልጣን የለው ብንሞት እንኳን ሞት ወደ አምላካችን የምንሸጋገርበት መሰላል ሆኖልናል እኔ አነውቱ ትንሳኤ ወህይወት እኔ ትንሳኤና ህይወት ነኝ ባለው በአምላካችን ምክንያት ዛሬ ሞት ህይወት ሆኖልናል ቅዱስ ስሙ የተመሰገነ ይሁን ክርስቲያኖች እንደ አይሁድ ስርዓት ሽቶ ሊቀቡ ወደ መቃብሩ የሄዱ ቅዱሳት አንስትን መልአኩ አትፍሩ ነው ያላቸው አስቀድማ ያቺ ኃጢያተኛ ሴት ስጋውን ስትቀባ ለመቃብሬ ጠበቀችው እንዳለ ጌታ ስርዓቱ አስቀድሞ ተፈጽሟል ስጋውን ሳይቀቡት እሱ በክብር ተነሳ መልአኩ ግን ምን አላቸው ሴቶቹን አትፍሩ አምላካችንን የሚፈልጉ ሰዎች አይፈሩ በእርሱ ያርፋሉ ስለ እሱ መመስከርን አይፈሩ የትንሳኤውን እውነት መመስከር አይፈሩ በወንጌል አያፍሩ እነዚህ ሰዎች የሚያርፉበት ድል አድራጊ ጌታ አላቸው በዲያብሎስ ወገኖች በወንጌል ጠላቶች ሊከሰሱ ይችላሉ ግን ዘወትር እነዚህ ሰዎች ድል አድራጊ ናቸው ክርስቲያኖች አምላካችን ወደ ጨለማው ዓለም ወደ ሲኦል ወርዶ ብርሃነ መለኮቱን አበራ በእስር በወህኒ ሲኦል የወህኒ ቤት ነው የእስር ቤት ነው ለነበሩ ሰዎች ነጻነትን ሰበከላቸው እኛ ልብ ውስጥ ምን አለ ምን ይገኛል ክርስቶስን በልባችሁ ቀድሱት ተብሎ በቅዱስ ጴጥሮስ መልእክት ተጽፏል ምናልባት አጋንንት በልባችን ሰፍረው ከሆነ የጨለማ አሰራር በውስጣችን ካለ ተስፋ ቆርጠን ከሆነ ሰውነታችን ልባችን ያምላካችን መቅደስ ሊሆን ሲገባው የወንበዴዎች ዋሻ አድርገናልና ልባችንን ለተነሳው የትንሳኤ ንጉስ ልንቀድስ ይገባል በልባችን ሊነክስ የሚገባው ሞትን ድል ያደረገው አምላክ ነው ስለዚህኛም ሕያዋን ነን ብንሞትም ብንኖርም ያምላካችን ነን እንላለን በአሁኑ ሰዓት በዓለሙ ላይ ሞት ጥላ እንዳጠላ ነው ምን ሰማው
የምንሰማው ሁሉ የሞት ወሬ ነው፣ የሞት ዜና ነው። ዓለም ተጨንቃለች። መሪዎች የሚያደርጉት ጠፍቷቸው በጣም ተጨንቀው እኛም በየቤታችን ተቀምጠናል። ትንሣኤን የምናከብረው ከዚህ በፊት ይሄ ቤተ ክርስቲያን ጠቦን ሕዝብ ተጨናንቆ ደስ ብሎን ነበር። ለጊዜው ጠላት ደስ ያለው እስኪመስል ድረስ የሞትን ወሬ እንሰማለን። ነገር ግን ክርስቲያኖች በዚህ ተስፋ አንቆርጥም። አምላካችን ሞትን ድል ያደረገ ጌታ ስለሆነ ትንሣኤን ይሰጠናል፣ ዳግም ወደ ቤቱ ይመልሰናል። ትንሣኤ ከለላ አመነ ብርሃነ ከፈኑ ዲቤነ እንዳለ አሁን ለጊዜው በጨለማለን፣ ግን ብርሃንህን ላክልን እንላለን። ሐዋርያት የትንሣኤውን ዜና የሰሙት የተዘጋ ቤት ውስጥ ተቀምጠው ነው። የተነሳውን ጌታ ለመጀመሪያ ጊዜ ያየችው መግደላዊት ማርያም ናት። ከእሷ ነው የሰሙት። ቤታቸው ተዘግተው እንዳለ የትንሣኤውን ብርሃን የትንሣኤውን ዜና ሰሙ። ቤታችን ተቀምጠን ዛሬ ትንሣኤውን አክብረናል። ይሄ ጊዜ ያልፋል፣ እንዲህ አይቀጥልም። ለአምላካችን በቤቱ እንዘምራለን። ጠላት ሆይ ደስ አይበልህ፣ ቤቱ ባዶ እንደሆነ አይቀርም። ባዶ የሚሆነው ያንተ የጨለማ ቤት ነው፣ ሲኦል ነው ባዶ የሆነው። የአምላካችን ቤት ባዶ አይሆንም። በቅዳሴ ሰዓት ቅዱሳን መላእክት አብረውን እንደሚዘምሩ ኦርቶዶክሳዊ አስተምሮ አስተምሮናል። መላእክት ከኛ ጋር ዘምረዋል። የትንሣኤው ምስክሮች አሁንም ከኛ ጋር አሉ። ስለዚህ ይሄ አልፎ ለአምላካችን እንዘምራለን። በሞቱ ሞትን ለገደለው ለረገጠው፣ ነፃነትን ለሰጠን፣ ከዘላለማዊ ሞት ላዳነን፣ እሱ የክብር ትንሣኤን ተነስቶ ለሚጠብቀን የክብር ትንሣኤ ከሞትን በኋላ የሚበሰብሰው ሥጋችን በክብር የሚነሳበትን ትንሣኤ ያድለን ዘንድ ለክብራችን በኩራት ሆኖ ለተነሳው ለአምላካችን ክብር ምስጋና ይሁን። ይህንን የተስፋ ጊዜ አርቆ የጨለማውን የተስፋ መቁረጡን ጊዜ አርቆ የትንሣኤውን ብርሃን ያበራልን ዘንድ በቤቱ የምንዘምርበትን ሰዓትና ጊዜ ይመልስልን ዘንድ ፈቃዱ ይሁንልን።